ስሜ ቤተልሔም አፈወርቅ ነው። ከአዳማ ነው የመጣሁት። ጥቅምት 17 እዚህ መጥቼ ገስታውስ ገብቼ ነበርና እግዚአብሔር ሰው እናቴን አባትሽን ይወሰደ የሞት መንፈስ እናትሽን አይነካብሽም ሞት የለባትም አለኝ። እሺ አልኩናት። እስቲ ሄድን። እንደሄድን እናቴ በጣም በከባድ ታመመችብኝ። ታማ ራሷን ሁሉ ስታ በቃ ሞተች ሞተች እና በቃ ተነሳች። እንዲህ ባይናችን እያየናት እና ይሄንን እንዱ ጌታ ኢየሱስ ክርስቶስ ብንዱ ደስ አመስግኑልኝ። አሁን ምንም በሽታ የለባትም ድናለች። ሁሉ ከባድ በሽታ ሽንት ቧንቧ ኢንፌክሽን ምንም የሌለባት ነገር የለም ነበር ዳነችልኝ። የእግዚአብሔርንም ሰው አመስግኑልኝ። ከነ ባለቤቱ ክብር በክብር ላይ ጨምርለት። ለጌታ ከፍ ያለ እልልታ ስጡ። ይሄንን ያደረገው እርሱ ይፈውሳል ያድናል። ልትሞት ያለችውን እናቷን ነፃ ወጣት አሁን። እስቲ ለጌታ ከፍ ያለ እልልታ አሁንም ጨምሩልኝ። በጣም ደስ ብሎኛል። በዚህ ቤት ግን ከባድ ከባድ እንትን አለ። እንደዚህ የሚያድን አለ እዚህ ቤት? ኢየሱስ አለ። እውነት አጨብጭቡ ለጌታ እስቲ ከፍ ያለ ጭብጨባ። ጆቻችሁን ዘርጉ። ተባረኩልኝ። አንቺም እናትሽም በሏት ለዘላለም ተፈታችኋል። አሜን። ደስ እያላችሁ እግዚአብሔር አምላክ ይባርክ። ተባረክ። ደስ እያለሽ እዚ። አሜን አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።